ማሽ 24 የ24ቱ ልበኛው ንጉስ ጨልፎ የኮልፌው ከልባችን በፍጹም የማይጠፋው ሁሉም ሰው የሚወደው ሁሉም ሰው ደግሞ የሚፈራው ልበኛው የኮልፌው ንጉስ። እነዚህ ሁለቱን ሰዎች አላቅም የሚል ዱነ ካለ ገና ፍሪክ ነው ማለት ነው። እነዚህ ከልቦቻችን መቼም እስከ መጨረሻው አይጠፉም። ማን ነው ማሽ 24? ጨልፎስ ማን ነው የሚለውን በዚች አጠር ባለች ቪዲዮ ዝም ብለን እናወራበታለን ማለት ነው። ንጉሰ ነገስት ዘአዲስ አበባ የአዲስ አበባው ንጉስ ጃን ሆይ ማሽ 24 ማታውቁት ካላችሁ እንኳን አላወቃችሁት ማሽ 24 ጋር እንደ ላይፍ ተገናኛችሁም በልና ከክብር እስከ መቃብር ሞትና ትዝታ። ሰፈር ማለት ቤቶች ብቻ አይደሉም። ሰፈር ማለት በየጥጋጥጉ የሚተረኩ ታሪኮች፣ የሚፈሩ ግርማዎችና የማይረሱ ስሞች ጭምር ናቸው። ዛሬ ላይ ሆነን ወደ ኋላ ስንመለከት ሁለት ስሞች አሁንም በወጣቱ አንደበት ይመላለሳሉ። ማሽ 24 እና የኮልፌው ንጉሱ ጨልፎ። አንዱ የድሮ የማይደፈረውና የራሱ ህግ የነበረው ማሽ 24 ነው። ሌላኛው ደግሞ በሰፈር ልጆች ዘንድ እየተወደደ የሚፈራው ጨልፎ። የጨልፎ ህይወት ግን በሚገርም ሁኔታ በትንሽ ልጅ እጅ አበቃ። ታዲያ ለምንድን ነው ዛሬም ድረስ ስማቸው የማይጠፋው? ለምንድን ነው ወጣቱ አሁንም ድረስ የእነሱን ስም የሚያነሳው? እነሱ መንገድ ሲሄዱ መንገዱ ይከፈታል። ድምፃቸው ሲሰማ ጸጥታ ይሰፍናል። ይህ ፍርሃት ግን ከጥላቻ የመጣ ሳይሆን የሰፈር አለቃ ከሚል እውቅና የመነጨ ነበር። ዱርዬነት ለነሱ ዝም ብሎ ጠብ መፈለግ አልነበረም። የራሳቸው የሆነ የክብር ኮድ ነበራቸው። ደካማን አለመንካት፣ ለሰፈር ሰው መቆምና ለማንም አለመንበርከክ። ሴት ልጅን ከልባቸው ያከብራሉ። ጨልፎን የሚያክል ግዙፍና አስፈሪ ስም በትንሽ ልጅ እጅ ሲያልፍ ያ ቀን የሰፈር ታሪክ የተለወጠበት ነበር። ትልቅ ስም በትልቅ ነገር አይጠፋም። አንዳንድ ጊዜ ታሪክ በትንሽ አጋጣሚ ይቋጫል። ልክ እንደ ጨልፎ። የ24ቱ ንጉስ ደግሞ ማንንም ማይካን ነው። ልጁ እጁ ውስጥ ብረት አለ ይባላል። ኤክስሜን ነው የሚባል ወሬ አለ። ውስጡ ብረት አለ የሚባል ነገር አለ። አንዴ ከመታ ኮሞስት 9 ወር ነው መተኛው ማለት ነው። እንደ አዲስ ከእናት ማህፀን እንደወጣ ስርዓትን ይዘት ትኖራለህ። ከዛ በኋላ ማሽ ጋር ከተጣላ በኋላ ማንንም ካቦ ያሳመነች ነች አዲስ አበባ ውስጥ። እና አዲስ አበባ ውስጥ ሄደግን ማሽን ተጣሉታላችሁ ብትል የትም ሰፈር የ24 ልጅ ነው ማሙሼ ማለት ነው። የ24 ልጅ ነው። ደሴ ተወልዶ ቢያድግም 24 ነው ያደገው። እና ማንንም ብትጠይቅ ማሽ 24 የሚጣለው የለም። ማሽዬን አስቀየምክም በል፣ ፋውል ሰራም በል፣ ሴት ልጅ መታህም በል፣ እናትህን አስቀየመ ማለት ነው። ሌላ ቦታ ከእናትህ ሰርቀ የሆነ ነገር አረክም በል፣ ሱስ ስትጠቃቀም ያዘክም በል ማለት ነው። አዲስ አበባ ውስጥ እየኖርክ አበቃልህ። ላይፍ አክትሟል። በቃ ቀብር ላይ ነው የምንመጣው። ማሽ 24 ያራዳ ልጅ ማለት ነው። እርድና ስጋ ለብሶ ቤት ማሽ 24 ነው ይመስለው። ማሽዬ አባቴ እንዴ ማሽ ማለት ነው ለዳ ጉራሽ ማርያምን ለተቸገረ ደራሽ የሆነች ልጅ ማለት ለጠገበ የሆነች ልጅ እግዚአብሔርን ነው ማለት። ጥጋብ ምናምን ከተሰማ ማሽ 24 ያስተነፍስላል። ሂድ። አሁን እኮ እሱ እንደሱ አይነት ሰው ጠፍቶ እኮ ነው እንደዚህ ዱርዬ የበዛው የሚሳደምና እናት እንዲቱ ስላልክ ይመስላል እርድና። እንደዛ አይደለም አባቴ፣ እንደ ማሽ ነው እርድና። ሁል ጊዜም በልባችን ትኖራላችሁ። አሁንም ነገም እስከ ዘላለሙ ክብር ለሚገባው ክብር ልንሰጥ ይገባልና ነው ይህንን የምላችሁ። አሁንም መጣላት፣ መደባደብ የሆነ ቀጸም መፍጠር አይደለም ዱርዬነት። በክብር ሲመጣ ብቻ ነው እጅህን ሰው ላይ ማንሳት የሚገባ። ነፍሳችሁ በአጸደ ገነት ሰላም ትሁንልን። ከነዓን ዮሐንስ ከኮልፌ